ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የአብሽ መጠጥ አሰራርን ነው። አብሽ ለጤናና ለሰውነት ዘርፈ ብዙ የሆነ ጥቅም አለው። ነገር ግን ይመራል፣ እንደገና ደግሞ ለሰውነት ጠረንም ጥሩ አይደለም ስለሚባል ብቻ እንጠለዋለን። ጠቃሚ ከሆነ ጥቅሙን አይተን በተለያየ መንገድ ተጠቅመን ብንሰራው መልካም ነው። እናንተም የሚያጣፍጥ ነገርና ጣዕምን የሚቀይር ነገር እየጨመራችሁ ተጠቀሙበት። እኔም የሚጨመረውን እየጨመርኩ አሳያችኋለሁ። በዛ መልኩ ተጠቀሙበት ማለት ነው። አሁን ወደ ስራዬ እሄዳለሁ። ይሄኛው ጥሬ አብሽ ነው። ይሄ ደግሞ ዱቄቱ ነው። አብሽ በሀገራችን ሁለት አይነት መልክ አለው። ጥቁርና ነጭ ብለን እንሰይመዋለን። ጥቁሩንም ነጩንም አስፈጭተን ለአብሽ መጠጥነት መጠቀም እንችላለን። አብሽን እንዴት ነው ጥሬ አብሽን እንዴት ነው ወደ ዱቄትነት የምንቀይረው የሚል ጥያቄ ሊመጣባችሁ ስለሚችል በአጭሩ ዘርዘር አድርጌ እነግራችኋለሁ ማለት ነው። አሁን ይህ አብሽ መጀመሪያ ንጹህ መሆን አለበት። ንጹህ ለመሆን ተበጥሮ ተነፍቶም ሆነ እንዳመችነቱ አብሽ ብቻ ሲቀር ሌላውን አስወግዳችሁ ታዘጋጃላችሁ ማለት ነው። ከዛ በኋላ ይታጠባል። አንዳንድ ጊዜ ከመታጠቡ በፊት ደግሞ የሚሟሙ አፈር የመሳሰሉና ከላይ የሚሰፉ ነገሮች ካሉ ጊዜ እንዳይፈጁብን መጀመሪያም እጥብ አድርገን ማስጣት እንችላለን ማለት ነው። ስለዚህ አሁን ይሄንን ስናጥብ መጀመሪያ ውሃ ስለማይችል ብዙ ሰዓት አንዘፈዝፈውም። ወዲያውኑ ውሃ እየጨመርን እያሸን እናጠነፍፍና ድርቅ እንዲል በማያጣብቅ እቃ ላይ አስጥተን እናደርቀዋለን። በደንብ ከደረቀ በኋላ የአብሽ ወፍጮ አለ። በማንኛውም ብናስፈጨው አይሆንም። በአብሽ ወፍጮ ውስጥ አስፈጭተን ነፍተን በጠርሙስ እቃ ወይም በሸክላ እቃ እንዳይበላሽ አድርገን እናስቀምጣለን ማለት ነው። እንግዲህ ይሄ አንደኛው አሰራር ነው። ሁለተኛ አሰራር የምለው ነገር አለ። አቦንቁልን እንሰራለን። ማቦንቆል የሚጠቅመው በጣም እንዳይመር ይሆናል ነው የተባለው እና እንደዛ እንጠቀማለን። አገራችንም እንደዛ ይሰራል። ስለዚህ በሚነቁሉበት ጊዜ ደግሞ ጥንቃቄ ይፈልጋል። የበለጠ ከበቀለ ውሃ ነው የሚሆነው፣ ቅጠል ብቻ ይሆንና ልክ እንደ ሽምብራ አፍንጫ ያህል ማውጣት አለበት። ይህን ስነግራችሁ ደግሞ እንዴት ነው የምናበቅለው ብላችሁ ልትሉ ትችላላችሁ። ከዚህ በፊት ስለ አቦነቋቆል ሰርቻለሁ። እዛ ላይ መመልከት ትችላላችሁ ማለት ነው። አሁን ለመድገም ያህል እንዴት ነው የሚደረገው? ልክ ቅድም እንዳልኳችሁ በምንም መልክ ይሁን በሚመች መልክ ጽድት ትጥብ ይደረጋል። ከዛ በኋላ በጣም ጥንፍፍ ይደረግና ጎድጎድ ባለ እቃ ድምድም አርጋችሁ ታስቀምጡታላችሁ። ካደረ በኋላ ወይም ከዋለ በኋላ አደረ የምንለው ከ1 እስከ 12 ሰዓት ሊሆን ይችላል። ከዛ በኋላ እየተከታተላችሁ ልክ የሽምብራ አፍንጫ ያክል ብቅ እስከሚያደርግ ድረስ ትጠብቁና ከስር ገልበጥ እያደረጋችሁ አሁንም በፀሐይ ሙቀት ብትና አርጋችሁ ታሰጡታላችሁ። በንጹህ ማስጫ ንጹህ ቦታ ላይ ከዛ ደጋግማችሁ ታሰጡና ድርቅ ይላል። አሁንም ያ የደረቀውን አብሽ በአብሽ መፍጫ ታስፈጩና ልክ ቅድም እንደነገርኳችሁ አስተካክላችሁ ታስቀምጣላችሁ ማለት ነው። ለመጠጥ የምንጠቀምበትን አብሽ አይቆላም። ተዘብዝፎ ደግሞ ሳይፈጭ በፊት አይሆንም። ስለዚህ ይሄንን ልንገራችሁ ብዬ ነው፣ ይጠቅማል። ሌላው ጥያቄና መልስ ላይ ደግሞ ስለ አብሽ አዘገጃጀትም ራሱን የቻለ ሰርቻለሁ። እዛ ላይ መመልከት ይቻላል። ከየት ነው የሚገኘው? እኛ ከኢትዮጵያ ውጭ ላለን ለምንለው የኢትዮጵያ ሱቅ አለ፣ እዛ ልናገኝ እንችላለን። እንደገና ደግሞ ሀገራችን ስንሄድ ከባልትና ሱቅ ገዝተን መጠቀም እንችላለን ማለት ነው። እዚህም ደግሞ በቡና መፍጫም እኔ ፈጭቼ ሞክሬያለሁ። ያው ትንሽ የማሻከሩ ጉዳይ ነው እንጂ በጣም ከደቀቀ በዛ መልኩ መጠቀም ትችላላችሁ።
እና የአብሽ ዱቄት አዘገጃጀት እና መጠጥ ይሄን ይመስላል። መጠጡን ለመስራት አሁን መጀመሪያ መነስነስ ስለሚያስፈልግ እየነሰነስኩ አሳያችኋለሁ። አሁን የአብሽ ዱቄቱ መነስነስ ስላለበት ጎድጓዳ እቃ ውስጥ ውሃ ጨምራለሁ ማለት ነው። በርከት ያለ ውሃ አሁን እጄን ታጥቤ አድርቄያለሁ። ውሃው ላይ ቀስ እያልኩ እነሰንሳለሁ። ሌላ መነሰሻ መንገድም ካለ መጠቀም ትችላላችሁ። አሁን ትንሽ ቁንጥር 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 እያደረጋችሁ እንደዚህ ቀስ ብሎ እንዲዘቅጥ ነው። መጠናችሁን መጀመሪያ እየነሰነሳችሁ ማየት አለባችሁ ማለት ነው። በተለይ አብሽ ነስነሳችሁ ማታውቁ ሊበዛባችሁ ይችላል። አስቀምጬ ለጠጣው ስትሉ ደግሞ አይሆንም። በጣም ከቆየ ይቀጥናል። ትኩስ ትኩሱን ነው መሰራት ያለበት። አብሹን እንዲቀስ ብዬ የምነሰንስበት ምክንያት ቀስ እያለ ዱቄቱ ወደ ታች ያዘቅጣል። እንደገና ውሃው ደግሞ ታውታላችሁ በኋላ ወደ አረንጓዴነት ይሄዳል። ያ ውሃ ምሬቱን ይዞ ስለሚሄድ ምሬቱ ይቀንሳል ስለሚባል ነው። ማጣፈጫ ብዙ ይፈጃል። አሁን እኔ ይበቃኛል ይሄ። እንዲከድ እናደርግና ከ6 እስከ 8 ወይም ደግሞ 12 ሰዓት ድረስ ማቆየት ትችላላችሁ። እኔ 8 ሰዓት ድረስ አቆየዋለሁ አጠገቡ ስለሆንኩኝ ማለት ነው። መንቀሳቀስ የለበትም። ይሄ ቪዲዮ ስለሆነ እንዲመቸኝ ነው ወደዚህ ጠጋ ያደረኩት። ቀስ ብሎ እንዲዘቅጥ ማለት ነው። በቃ ከ8 ሰዓት በኋላ እንገናኛለን። ተመልካቾቼ የተነሰነሰው አብሽ ከ8 ሰዓት በኋላ እዚህ ደርሷል። አሁን የሚቀጥለው ስራ ከላይ የጠለለውን ውሃ እናፈስና ከስር ያለውን አብሽ መበጥበጥ ነው ማለት ነው። አሁን አጠለዋለሁ። የሚጠለልበት ምክንያት የበለጠ እንዳይመር እንጂ ምንም ችግር የለውም። እስከነ ውሃውም መጠቀም እንችላለን፣ ግን በጣም ይመራል። ይሄኛው ጥላው ውሃ ይደፋል ማለት ነው። አብሹ ይሄን ይመስላል። መጠን እንደ ፍላጎት ነው። እኔ የምጠቀመውን ያህል ብቻ ነው የነሰነስኩት። ሌላው የመልኩ ጉዳይ ነው። እንደ አብሹ ሁኔታ ነው። አሁን ሀገራችን ነጭ አብሽ፣ ጥቁር አብሽ የምንለው አለ። ይሄኛው ጥቁር አብሽ ከሚባለው ክፍል ነው። መልኩ የሚወሰነው እንግዲህ በአብሹ መልክ ነው ማለት ነው። ድሮ በእጅ እንዲህ ይደረግና መጀመሪያ ምንም ሳይገባበት ውሃ ጠብ ጠብ እየተደረገ እንዲህ ይመታል። በትንሹ ጠብ እየተደረገ ማለት ነው። ለምንድን ነው እንደዛ የሚሆነው? አንደኛ ሲመታ ብዙ ይሆናል። ሁለተኛ ደግሞ የመቅጠንና የመወፈሩንም ለማስተካከል ይመቻል ማለት ነው። ከእጅ አልፎ ደግሞ በማንኪያም እንደዚህ ይመታል። አሁን ግን ማሽን ስላለ ለመምታት የምንፈጀውን ጊዜ ስለሚቆጥብልን በመፍጫ ማሽን እንጠቀማለን ማለት ነው። አሁን ይሄንን መፍጫ ውስጥ ነው የምንጨምረው። ከዛ በፊት ግን ይሄ ከተዘፈዘፈ 8 ሰዓት ነው። 6ም ማድረግ ይቻላል፣ እስከ 12ም ማድረግ ይቻላል። ከዛ በኋላ ከሆነ ግን ይቀጥናል፣ መቆየት የለበትም ማለት ነው ከዚህ ሰዓት ውጪ።
እነዚህ አራቱ ነገሮች ለጣዕምና ለማጣፈጫ የምንጠቀምባቸው ነገሮች ናቸው። እዚህ ውስጥ ያለው ፍሬውን አውጥቼ በውሃ የዘፈዘፍኩት ቴምር ነው። እሱም አብሮ ለመፈጨት ይመቻል ማለት ነው። ይሄ የሎሚ ጭማቂ ነው። የሎሚ ጭማቂ ለጣዕምና አብሽን ስንጠቀም ብዙ ጊዜ ያሸታል ብለን ስለምንፈራ ለዛ የሎሚውን ጭማቂ መጠቀም ይጠቅማል ማለት ነው እና ለዛ እንገለገልበታለን። ሌሎቹ ከሎሚው ውጪ ያሉት ለማጣፈጫነት የምንጠቀምባቸው ናቸው። ስንፈልግ አንድ ላይ ስንፈልግ ለብቻ አድርገን መጠቀም እንችላለን ማለት ነው። እኔ አሁን ስኳሩን አልጠቀምም፣ ሶስቱን ጨምሬ ብቻ ነው የምሰራው። ስለዚህ መጀመሪያ ቴምሩን እጨምራለሁ። የሎሚ ጭማቂ እዚህ ላይ የብርቱካን ጭማቂም መጠቀም ትችላላችሁ አብራችሁ። ሎሚው መቅረት የለበትም። ትንሽ ነው የምጨምረው አሁን። ቴምሩ ራሱ ስለሚያጣፍጥ ማር ብዙ መጨመር አስፈላጊ አይደለም። እያየው አስተካክላለሁ። ከዛ በኋላ ይፈጫል። በደንብ ፈጭቼዋለሁ። ይኸውላችሁ ውፍረቱን እስቲው እኔ ቀጠን ሲል ስለምወድ ነው እንጂ በወፍራሙ መጠጣት ይቻላል። አቅጥኖ ብዙ እንዲጣፍጥ ስኳር ከመጨመር ወይ ማር ከመጨመር ማለት ነው። እና እኔ ግን በጣም ነው የወፈረው። ትንሽ ጣል አረግበታለሁ። ይበቃዋል። ቢወፍርም አልጨምርም ካሁን በኋላ። እስቲ አሁን ልቅዳው። ደርሷል። ተመልካቾቼ እስቲ ልቅመሰው። ቆንጆ ነው፣ ተስተካክሏል። እናንተም እንደዚህ አድርጋችሁ ቀላቅላችሁ ተጠቀሙበት። የዛሬን ስራዬን ጨርሻለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።